ሰላም ጤና ይስጥልን እንደምናላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬም ማቀርብላችሁ የግሬድ 9 የመጨረሻውን ዩኒት ዌቭ ሞሽን ኤንድ ሳውንድ ላይ እንወያያለን። ከዚህ ቀደም በነበረው ቪዲዮ ላይ በሂት ኤንድ ቴምፕሬቸር ላይ ኢፌክት ኦፍ ሂቲንግ ስለ ኤክስፓንሽን ራይዚንግ ቴምፕሬቸር እና ቼንጅ ኦፍ ስቴትን በሰፊው ተወያይተናል። ዛሬ የምናወራው ስለ ዌቭ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። First let's define the meaning of wave. Wave ምን ማለት እንደሆነ መጀመሪያ ዲፋይን እናድርገው። So wave ስንል simply it refers a disturbance that produced at some part of the medium or and transport energy from one point to another point ወይም from one place to another place. So wave ስንል series of vibration ነው በቀላሉ የሚገልጽልን። It refers a series of disturbance or a series of vibration ነው የሚገልጽልን series of vibration። ስለዚህ vibration ስንል ደግሞ like it might be up and down back and forth አይነት እንቅስቃሴዎች ወደ ላይና ወደ ታች ወደ ፊት ወደ ኋላ ወደ ቀኝ ወደ ግራ አይነት እንደዚህ አይነት ሞሽኖች ቫይብሬሽን ብለን እንጠራቸዋለን። ይሄ የቫይብሬሽን ስብስብ ወይም ቫይብሬሽን በራሱ ምን ብለን እንጠራዋለን? ዌቭ ይባላል። ይሄ በሚዲየሙ የተወሰነ ፓርቲክል ላይ ሊፈጠር የሚችል አይነት ነገር ነው። ሶ ይሄ ሲሪስ ኦፍ ቫይብሬሽን ዌቭ ተብሎ ይጠራል። አስተውሉ። ዌቭ ማለት በቀላሉ ሲሪስ ኦፍ ቫይብሬሽን ነው። ቫይብሬሽን ስንል እንዳልኳችሁ ወደ ላይ ወደ ታች ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ አይነት እንደዚህ አይነት እንቅስቃሴዎች ዌቭ ብለን እንጠራቸዋለን። እነዚህ ዌቮች ቫይብሬት በሚያደርጉበት ጊዜ ከአንድ ቦታ ወደ ሌላ ቦታ ኢነርጂን እንዲሁም ኢንፎርሜሽን እና አንዳንዴ ይወስዱልናል። ለምሳሌ በምናወራበት ጊዜ ዌቭ አለ፣ ሳውንድ ዌቭ የሚባል ይሄ ዌቭ ሳውንድ ኢነርጂን ከሶርሱ እስከ ሪሲቨሩ ይዞልን የሚመጣው ይሄ ዌቭ ይሆናል ማለት ነው። እንዲሁም በተጨማሪ የተለያዩ ኢንፎርሜሽኖችን ቴክስቶች የተለያዩ ኢንፎርሜሽኖችን የሚወስድልን ይሄ ዌቭ ነው። ይሄ ዲስተርባንስ ነው። ይሄ ቫይብሬሽን ይሆናል ማለት ነው። ሶ ዌቭ ኢነርጂን ከአንድ ፖይንት ወደ ሌላ ፖይንት በሚወስድበት ጊዜ ልብ ማለት ያለባችሁ ነገር ምንድነው? የሚዲየሙ ፓርቲክሎች ከኢነርጂ ጋር አብረው አይጓዙም። ይሄ ማለት ምን ማለት ነው? ለምሳሌ እኛ በምናወራበት ጊዜ ልክ ከስፒከሩ ላይ ልክ ከአፋችን ሳውንድ ኢነርጂው ሲወጣ በሚወጣበት ጊዜ ሳውንድ ኢነርጂው በቀላሉ ተናጋሪው እዚህ ጋር ቢኖር ለምሳሌ ተናጋሪው ይሄ ቢሆን በሚያወራበት ጊዜ ሳውንድ ኢነርጂ ሲወጣ እዚህ ጋር ሳውንድ ኢነርጂው ምን ይፈጥራል? ኤር ፓርቲክሉ ላይ ቫይብሬሽን እንዲፈጠር ያደርጋል። ስለዚህ ቫይብሬሽኑ ኢነርጂውን ይዞት ይሄዳል እንጂ ቫይብሬት ማድረግ አንዱ ይሄድና ወደፊት አንዷ ፓርቲክል ወደፊት ሄድና ከቀጣይ ፓርቲክል ትጋጨና እሷ ወደ ኋላ ባክ ታደርጋለች። ስለዚህ የፓርቲክሎቹ ሙቭመንት ወደፊትና ወደ ኋላ ይሆናል ማለት ነው እንጂ ፓርቲክሉ አንዷ ፓርቲክል እንዲተሸክማ እዚህኛው ጫፍ ላይ አደርስም። ላይክ አሁን እቃ ይዘን ተሸክመን ስንሄድኛ እንደምናደርገው ፓርቲክሎች ኢነርጂውን እንደዚህ አይደለም የሚወስዱት። በመጋጨት በቫይብሬሽኑ አማካኝነት በቀላሉ ከአንድ ቦታ ወደ ሌላ ቦታ ኢነርጂ ይጓዛል እንጂ ፓርቲክሉ ባይትሰልፍ ኢነርጂን ይዞ አይጓዝም። ቫይብሬሽኑ ነው ይዞት የሚሄደው ማለት ነው። አስተውሉ። ሶ ሌላኛው ቤዚካሊ ስለ ዌቭ ስናወራ ማወቅ ያለባቸው አንዳንድ ቤዚክ ፖይንቶች አሉ። ኢኩሊብረም ፖዚሽን የምንለው ለምሳሌ when you say equilibrium position የምንለው it is a central ወይም the midpoint in which the vibration will occur. So central point ነው vibration occur የሚያደርግበት central point ምን ይባላል? equilibrium position። ለምሳሌ እዚህ ጋር ሪጂድ የሆነ ሰርፌስ አለን እንበል። ገመድ ነገር ቢኖራችሁ ገመዱን ከዚች ፖይንት ወደ ላይ እንዲወዛወዝ ብታረጉት ከዚች ፖይንት ወዴት ይወጣል? ወደ ላይ ይወጣል። then መልሶ ወደዚህ ፖይንት ይወርዳል። then ከዚህ ፖይንት ዝቅ ይላል፣ ይመለሳል፣ ወደዚህ ፖይንት ወደ ላይ ይወጣል። then ተመልሶ ወደዚህ ፖይንት ይመጣል፣ ይወርዳል፣ ይወጣል። ስለዚህ ከዚህ ፖይንት አንፃር ቫይብሬሽን ወደ ላይና ወደ ታች እየተካሄደ ነው። ስለዚህ ይሄ ኢኩሊብረም ፖዚሽን እንለዋለን። ይሄ ቫይብሬሽን የሚካሄድበት ሚድ ፖይንት ወይም ሴንትራል ፖይንታችን ኢኩሊብረም ፖዚሽን ብለን እንጠራዋለን። ሶ ሌላ ሁለት ቤዚክ ተርሞች አሉ፣ ዌቭ ፐልስ እና ኮንቲኒየስ ዌቭ። ዌቭ ፐልስ ስንል ዌቭ ፐልስ የምንለው it refers a single vibration ምን ነው የሚገልጽን? a single vibration without repetition። ለምሳሌ አንድ ገመድ ኖሯችሁ ገመዱን አንዴ ብቻ ከኢኩሊብረም ፖዚሽን ወደ ላይ ወጥቶ ወደ ታች እንዲመለስ እዚህ ኢኩሊብረም ፖይንት ላይ እንዲመለስ ካረግን ይሄ ያለው ቫይብሬሽን ሲንግል ቫይብሬሽን ነው። ሶ ይሄ ዌቭ ፐልስ ብለን እንጠራዋለን። ሌላኛው ታይፕ ደግሞ ኮንቲኒየስ ዌቭ ምንለው ነው። the other one is like a continuous wave የሚባለው ነው። continuous wave ስንል ደግሞ it refers continuous ወይ repeated የሆነ ቫይብሬሽን አለው። ሪፒትድ የሆነ ቫይብሬሽን ስንል ለምሳሌ ገመዱን እንደዚህ ስታወዛውዙት ወደ ላይ ወደ ታች እያለ የሚደጋገም ከሆነ ይሄ ምን ይባላል?
ኮንቲኒየስ ዌቭ ብለን እንጠራዋለን ማለት ነው። አይ ሆፕ ዌቭ ፐልስ እና ኮንቲኒየስ ዌቭ ልዩነቱ ግልጽ ነው ብዬ ተስፋ አደርጋለሁ። በመቀጠል ታይፕስ ኦፍ ዌቭን ነው የምናየው። ታይፕስ ኦፍ ዌቭስ ሶ ዌቮች በተለያየ ክራይቴሪያ ወደ ተለያየ ዲቪዥን ይከፈላሉ። ሶ the first አሁን ማውራችሁ የመጀመሪያው ክራይቴሪያ based on material requirement ነው። based on material requirement ይህም ስንል ምን ማለት ነው? ላይክ ዌቮች ከአንድ ቦታ ወደ ሌላ ቦታ ለመጓዝ የሚጠቀሙበት ነገር ሚዲየም ይባላል። ሶ ሚዲየሙ ይለያያል፣ ከዌቭ ይለያያል። ሶ ቤዚካሊ ዌቮች በሚዲየም በመጓዣ ከአንድ ቦታ ወደ ሌላ ቦታ ሲጓጓዙ በሚፈልጉት የሚዲየም አይነት መሰረት በማድረግ ለሁለት ከፈል ናቸው። ሜካኒካል ዌቭ እና ኤሌክትሮማግኔቲክ ዌቭ ብለን እንከፍላቸዋለን። ሜካኒካል ዌቭ እና there is also electromagnetic wave magnetic wave ብለን ለሁለት እንከፍላቸዋለን። So when you say mechanical wave, it is a type of wave which only propagates through vacuum. በምን ውስጥ ብቻ ፕሮፓጌት የሚያደርግ ነው? ፕሮፓጌት through a vacuum. በቫኪዩም ውስጥ ብቻ ምን የሚሉ ነው? የሚያልፉ በቫኪዩም ውስጥ ብቻ የሚያልፍ አይነት በሚዲየም ውስጥ ብቻ ማለፍ የሚችሉ በማቴሪያል ሚዲየም ውስጥ ማለፍ ቢችሉ ዌቮች ምን ይባላሉ? ሜካኒካል ዌቭ። ፕሮፓጌት through only material mediums በማቴሪያል ሚዲየሞች ብቻ ነው የሚተላለፉት። ይሄ ማለት they don't travel through vacuum በሙስጥ መጓዝ አይችሉም ማለት ነው። በቫኪዩም ውስጥ ፕሮፓጌት ወይም ትራቨል ማድረግ የማይችሉ አይነት ዌቮች ናቸው ሜካኒካል ዌቮች ብለን የምንጠራቸው። so they travel through only material medium, don't forget that በማቴሪያሎች ውስጥ ብቻ ነው የሚጓዙት። ይሄም ማለት either solid, liquid ወይም gaseous state በእነዚህ ፓርቲክል ባሉባቸው ሚዲየም ውስጥ ብቻ ማለፍ ይችላሉ። በቫኪዩም ውስጥ ምንም ማለፍ አይችሉም። ለምሳሌ ቲፒካል ኤግዛምፕል ሳውንድ ዌቭን መውሰድ እንችላለን። አሳን ኤግዛምፕል ሳውንድ ዌቭ ስታዩት ሳውንድ it needs particles vibration to travel from one point to another. ስለዚህ ሳውንድ ዌቭም ስናይ it is a type of mechanical wave, sound wave. እንዲሁም ዋተር ዌቭ የምንለው አሁን ውሃ ላይ የተለያየ ቫይብሬሽን እናያለን። ይሄ ቫይብሬሽን በውሃው ሞለኪውሎች ላይ ብቻ ነው ኦብዘርቭ የምናደርገው እንጂ ቫኪዩም ላይ ሊካሄድ አይችልም። ስለዚህ ዋተር ዌቭም ምን አይነት ዌቭ ነው? ሜካኒካል ዌቭ ነው። አሁን ውሃ ሞገድ ውቅያኖሶች ላይ ምናምን ከፍ ዝቅ ይላል። ይሄ ቫይብሬሽን ምን አይነት ቫይብሬሽን ነው? ምን አይነት ዌቭ ነው? ሜካኒካል ነው። በቫኪዩም ውስጥ መጓዝ ማይችል ነው። ሌላኛው ሰስሚክ ዌቭ የሚባሉ ናቸው። እርዝኩዌክ ሲፈጠር ሁለት አይነት ዌቮች አሉ፣ ፒ ዌቭ እና ኤስ ዌቭ የሚባሉ ሰስሚክ ዌቭ። እነዚህ ፒ ዌቭ እና ኤስ ዌቭ የሚባሉት ዌቮች ፒ ዌቭ ፕሬሸር ወይም ፕራይመሪ ዌቭ የምንለው ነው፣ ቀድመን የምናየው ዌቭ አይነት ነው። እንዲሁም ኤስ ዌቭ ደግሞ ሰከንደሪ ዌቭ ነው። ይሄ ደግሞ ሁለተኛ ላይ የሚታየው ነው። ስለዚህ እነዚህ ሁለት ዌቮች ሊጓዙ የሚችሉት በእርዝ ሰርፌስ ላይ ባሉ በእርዝ ላይ ያሉ በሶሊድ ወይም በሊኩዊድ ፓርቱ ብቻ ነው የሚጓዙት እንጂ በቫኪዩም ውስጥ መጓዝ አይችሉም። ስለዚህ እነዚህ ዌቮች ሜካኒካል ዌቭ እንላቸዋለን። so they only travel through material medium. so እንደነዚህ አይነት ዌቮች they need the vibration of particles. የፓርቲክሎቹ የሚዲየሙ ፓርቲክል ቫይብሬት ማድረጉ ኢነርጂን ከአንድ ቦታ ወደ ሌላ ቦታ እንዲወስዱ ይረዳቸዋል እንጂ በቫኪዩም ውስጥ መጓዝ አይችሉም። ስለዚህ ኢነርጂ የሚተላለፈው በቫይብሬሽን ኦፍ ፓርቲክል እንደሆነ እንዳትረሱ። ሌላኛው ምንድነው? ኤሌክትሮማግኔቲክ ዌቭ ምንላቸው ነው። እነዚህ ኤሌክትሮማግኔቲክ ዌቭ የሚባሉት like ከስሙ እንደምትረዱት ከኤሌክትሪክ እና ከማግኔቲክ ፊልድ የሚፈጠሩ ዌቮች ናቸው። it's combination of electric and magnetic field. so when electric and magnetic field where they are interacting at an angle of 90 degrees to each other, electric field ከማግኔቲክ ፊልድ ጋር at an angle of 90 degrees interact ሲያደርግ የሚፈጠር ዌቭ ነው። ይሄ ኤነርጀቲክ ዌቭ ነው። they can travel through both material medium as well as in vacuum. በሁለቱም they can travel through material medium as well as vacuum. በማቴሪያል ቦዝ ማቴሪያል ውስጥም በቫኪዩም ማለፍ የሚችሉ ናቸው። through material and as well as through vacuum እንዳትረሱት። በቫኪዩም ውስጥም መጓዝ ይችላሉ። እንደነዚህ አይነት ዌቮች ኤሌክትሮማግኔቲክ ዌቮች በቫኪዩም ውስጥ ማለፍ ይችላሉ። they are made up of electric and magnetic field. አስተውሉ። ስለዚህ በዚህ ዌቭ ውስጥ የሚያልፉ ቻርጅድ ፓርቲክሎች ኢነርጂውን በቀላሉ ከአንድ ቦታ ወደ ሌላ ቦታ ማስተላለፍ ይችላሉ። try to remember this, okay? so transverse wave electromagnetic wave ይሄን ይመስላል። በቫኪዩም ውስጥ ማለፍ የሚችሉ ናቸው። እነዚህ ብዙ ኤሌክትሮማግኔቲክ ዌቮች ኤግዛምፕሎች አሉ። ለምሳሌ ላይት ዌቭን መውሰድ እንችላለን። ላይት ዌቭ፣ ራዲዮ ዌቭ፣ ኢንፍራሬድ ዌቭ፣
ራዲዮ ዌቭ፣ ኢንፍራሬድ ዌቭ፣ ጋማ ሬይ፣ ኤክስ ሬይ የመሳሰሉት እዚህ ውስጥ ይመደባሉ። አስተውሉ። እዚህ ላይ ብዙ ኤግዛምፕሎች ማየት እንችላለን። ላይት ዌቭ፣ ራዲዮ ዌቭ በቫኪዩም ውስጥ ማለፍ ይችላሉ ያለምንም ማቴሪያል ሚዲየም። ስለዚህ እንደነዚህ አይነት ዌቮች they don't need what particles to transfer energy። እነዚህ ኤሌክትሮማግኔቲክ ዌቮች ኤነርጂን ለማስተላለፍ ፓርቲክል አይፈልጉም። አንላይክ ሜካኒካል ዌቭ ማለት ነው። ሜካኒካል ዌቭ ግን ይፈልጋሉ ኦልዌይስ። ስለዚህ ሁሉም ኤሌክትሮማግኔቲክ ዌቮች ኢን ቫኪዩም they have the same speed ስፒዳቸው ተመሳሳይ ነው። ቫኪዩም ውስጥ they travel with 3 times 10 the power of 8 meter per second this is speed of light ተብሎ የሚጠራው ስፒድ ነው። ይሄ በቫኪዩም ላይ ሁሉም ኤሌክትሮማግኔቲክ ዌቮች የሚጓዙበት ፍጥነታቸው ይሆናል። ነገር ግን በሚዲየም ውስጥ ሲሆን ይለያያል። አስተውሉ። ላይት ዌቭ፣ ቪዚብል ላይት ዌቭ የምንላቸው ጋማ ሬይ፣ ኤክስ ሬይ፣ ማይክሮዌቭ፣ አልትራቫዮሌት ሬይ፣ ራዲዮ ዌቭ የመሳሰሉት እዚህ ውስጥ መጥቀስ እንችላለን። ሶ ይሄን ይመስላል የመጀመሪያው ክላሲፊኬሽናችን። ምንን መሰረት በማድረግ ነው? ቤዝድ ኦን ማቴሪያል ሪኳየርመንት ነው ፎር ዴር ፕሮፓጌሽን። ትራቭል ለማድረግ ማቴሪያል ሪኳየርመንትን መሰረት በማድረግ ሜካኒካል ዌቭ እና ኤሌክትሮማግኔቲክ ዌቭ ብለን ከፈል ነው። ሜካኒካል ስንል just they travel only through material medium ሲሆን ኤሌክትሮማግኔቲክ ዌቭ ስንል ግን through both material medium as well as in vacuum. Try to remember this point. So the other classification ሌላኛው ክላሲፊኬሽን ደግሞ ምንን መሰረት በማድረግ ነው? ለምሳሌ ዌቮች ያው ቫይብሬት ያደርጋሉ ብለናል። ቫይብሬሽናቸው አይዘር ወደ ላይና ወደ ታች፣ ወደ ፊትና ወደ ኋላ፣ ወደ ቀኝና ወደ ግራ ሊሆን ይችላል። ስለዚህ ሌላኛው ክላሲፊኬሽናችን based on the angle formed between the direction of vibration and the direction of motion, wave motion, the direction of wave motion. በዌቭ እንቅስቃሴና ዌቭ በሚጓዝበት አቅጣጫና ቫይብሬት በሚያደርግበት መካከል በሚፈጠረው አንግል መሰረት በማድረግ ነው። ቫይብሬሽን በተለያየ ስም አንዳንድ ቦታ ልናገኘው እንችላለን። ኦሲሌሽን ማለት እንችላለን፣ ወይም ዲስተርባንስ ልንለው እንችላለን ቫይብሬሽንን። the direction of wave motion ደግሞ አንዳንድ የሚሌለው ይችላል the direction of energy transfer። ምክንያቱም ዌቭ በሚጓዝበት አቅጣጫ ምን ይኖራል ማለት ነው? ኢነርጂው ይጓዛል ማለት ነው። ስለዚህ አሁን በኦሲሌሽኑና በዳይሬክሽን ኦፍ the motion of energy ኢነርጂ ትራንስፈር በሚያደርግበት አቅጣጫ በመካከላቸው በሚፈጠረው አንግልን መሰረት በማድረግ ለሁለት እንከፍለዋለን። ምንና ምን እንላቸዋለን? we call them a transverse wave እና longitudinal wave ብለን እንጠራቸዋለን። longitudinal wave ይባላሉ። ሁለት ዌቮች እነዚህ ናቸው። So when you say a transverse wave ምንለው it's a type of wave in which the angle between the vibration of the wave and the motion of the wave is perpendicular to each other. የዌቭ እንቅስቃሴ አቅጣጫውና የቫይብሬሽኑ አቅጣጫ ምን ሲሆን perpendicular እርስ በርስ at an angle of 90 degrees ሲሆን let me give you easy example for this one። በቀላሉ ገመድ አለን። አንድ ይሄ rigid part ላይ ነው ገመድ ይዘናል። እዚህ ጋር ገመዱን ወደ ላይና ወደ ታች እንዲወዛወዝ እንደዚህ ስናወዛውዘው እንደዚህ አይነት ቫይብሬሽን እንደዚህ አይነት ዲስተርባንስ እናያለን። so clearly ቫይብሬሽኑ አሁን ወዴት ነው? ከዚህ ኢኩሊብሪየም ፖይንት አንዴ ወደ ላይ ይወጣል፣ አንዴ ወደ ታች ይወርዳል። ስለዚህ ቫይብሬሽኑ ወደ ላይና ወደ ታች ነው። this refers the direction of vibration። ይሄ የምን አቅጣጫ ያሳየናል? የቫይብሬሽኑ አቅጣጫ ያሳየናል። ዌቭ ደግሞ ወዴት ነው የሚጓዘው? እዚህኛው ጫፍ ላይ እዚች ፖይንት ላይ ቫይብሬሽኑ እንዲነሳ ካረግን ገመዱ ላይ የምናየው ቫይብሬሽን ልክ ገመድ አስራችሁ አንድ ግድግዳ ላይ እንዲህ ብታወዛውዙት እንደ እባብ ሆሪዞንታሊ ወይም ቨርቲካሊ ብናወዛውዘው ገመዱ ወደ ላይ እጃችን ጋር ያለው ፓርቲክል የገመዱ ፓርቲክል ወደ ላይ ይነሳል፣ ወደ ታች ይወርዳል እያለ ቀስ ብሎ የገመዱ ጫፍ ድረስ እዛኛው ጫፍ ድረስ ይደርሳል ዲስተርባንሱ። ስለዚህ ዌቭ እየተጓዘ ያለው ወይም ዲስተርባንሱ ወይም ቫይብሬሽኑ እየሄደ ያለው ሆሪዞንታሊ እንደዚህ ይሆናል ማለት ነው። ሆሪዞንታሊ ዌቭ እየተጓዘ ነው። ስለዚህ ይሄ የሚያሳየን ደግሞ the direction of the wave motion ወይም the direction of energy transfer አቅጣጫ ያሳየናል። ስለዚህ በቫይብሬሽኑና በዌቭ ሞሽን መካከል 90 ዲግሪ ተፈጠረ። እንደዚህ አይነት ዌቮች ምን ብለን እንጠራቸዋለን? they are known as transverse wave ብለን እንጠራቸዋለን። ትራንስቨርስ ብለን እንጠራቸዋለን። አይ ሆፕ ግልጽ ነው ብዬ ተስፋ አደርጋለሁ። ቫይብሬሽኑና ሞሽኑ 90 ዲግሪ ሲሆን ለምሳሌ ቫይብሬሽኑ ወደ ላይና ወደ ታች up and down ሳይድ ቱ ሳይድ ወደ ቀኝ ወደ ግራ አይነት ቫይብሬሽን ምን አይነት ዌቭ ናቸው? they are known as transverse wave up and down and side to side አይነት ቫይብሬሽን ነው የሚኖረን በዚህ ጊዜ ማለት ነው። አስተውሉ። so ይሄ ምን ይባላል? transverse wave። the other one is longitudinal wave ምንለው ነው። longitudinal wave ስንል it is a type of wave in which the vibration
and the motion are parallel to each other ቫይብሬሽኑ እና ሞሽኑ ምንድነው ማለት ነው? በዚህ ጊዜ ፓራሌል ትይዩ ናቸው እርስ በርስ። በቀላሉ ይህን ኤግዛምፕል ስናይ ገመድ የላይክ ስፕሪንግ አስቡ። በጣም ኢዝሊ ስትሬች እና ኮምፕረስ የሚሆን በጣም ኢዝሊ እንደሱ አይነት ስፕሪንግ አስቡና አንደኛውን ጫፍ ግድግዳ ላይ አስራችሁ ጀስት ወደፊት ስላይስሊ ትገፉታላችሁ የያዛችሁትን ጫፍ። ስለዚህ ስፕሪንጉ ምን ያደርጋል? ሰብሰብ ቢልና እጃችሁ ጋር በተን ሰብሰብ በተን እያለ ይላል። ላይክ እንደዚህ ፓርቲክሉ ጥቅጥቅ ይላል፣ ከዛን ዘርዘር ይላል፣ ይበተናል፣ ጥቅጥቅ ይላል፣ ፓርቲክሉ ድጋሚ ዘርዘር ይላል፣ ጥቅጥቅ ይላል። እንደዚህ እያለ ነው ቫይብሬሽኑ የሚሄደው። ስለዚህ የሆነ ፓርት ላይ ይሰበሰባል፣ የሆነ ፓርት ላይ ብትን ይላል። ሶ እንደዚህ አይነት ዌቭ ምን ተብሎ ይጠራል? we call it what longitudinal wave እንላቸዋለን። ስለዚህ አሁን ክሊርሊ ቫይብሬሽኑ እንዴት ነው? እዚች ጋር ጥቅጥቅ ያለው ወደፊት ይሄዳል፣ ከዛን ይጋጭና ወደ ኋላ ይመለሳል። ስለዚህ ቫይብሬሽኑ ወደፊት ወደ ኋላ ነው ማለት ነው ቫይብሬሽኑ። ስለዚህ ወደፊት ወደ ኋላ አይነት ነገር ነው ኦሲሌት የሚያደርገው። ወይም ላይክ የሆነ በወረቀት የተለያዩ ጌጦችን እንሰራቸው አሉ። ዲኮር ሲሆን ክሪስማስ ላይ የምንሰራቸው ጌጦችን ካያችሁ እንዲ ኮምፕረስ ለቀቅ የሚሉ አይነቶችን እንደዚህ አይነት ነው ቫይብሬሽኑ። ስለዚህ ቫይብሬሽኑ ወደፊትና ወደ ኋላ ነው። ሌላኛው ዌቭ ደግሞ ስፕሪንጉ ጫፍ ላይ ከተጀመረ ቫይብሬት ማድረግ ቫይብሬሽኑ ቀስ እያለን በዛኛው ጫፍ ጥግ ላይ እናየዋለን። ስለዚህ ዌቭ የሚጓዘው ሆሪዞንታሊ ነው ማለት ነው። ይሄ ደግሞ የዌቭን አቅጣጫ ዌቭ የሚጓዝበትን አቅጣጫ ያሳየናል። ስለዚህ ሞሽኑና ቫይብሬሽኑ እርስ በርስ ምንድናቸው? ትይዩ ናቸው፣ ፓራሌል ናቸው። ስለዚህ እንደዚህ አይነት ዌቭ ምን ይባላል? ሎንጊቱዲናል ዌቭ ብለን እንጠራዋለን። ሎንጊቱዲናል ዌቭ እና ትራንስቨርስ ዌቭ ይሄን ይመስላል ልዩነታቸው። አስተውሉ። ትራንስቨርስ ዌቭ ሲባል በቫይብሬሽኑና በሞሽኑ መካከል 90 ዲግሪ ነው ያለው። ነገር ግን ሎንጊቱዲናል ላይ ስንመጣ በቫይብሬሽኑና በሞሽኑ መካከል ፓራሌል የሆነ ነገር ሲፈጠር ነው። አስተውሉ። ሶ ሎንጊቱዲናል ዌቭ እና ትራንስቨርስ ዌቭ ላይ ትራንስቨርስ ዌቭ ላይ እንጀምር። ትራንስቨርስ ዌቭ እንዳልኳችሁ ላይክ ይሄ ኢኩሊብሪየም ፖዚሽን ቢሆነን ከዚህ ኢኩሊብሪየም ፖዚሽን ወደ ላይና ወደ ታች ወይም ወደ ቀኝና ወደ ግራ አይነት ቫይብሬሽን ሲካሄድ ነው። ሶ በእንደዚህ አይነት ዌቭ ላይ ሁለት ፖይንቶች አሉ። ከኢኩሊብሪየም ፖዚሽን ወደ ላይ ያለ ፒክ ፖይንት አለ። እንዲሁም ከኢኩሊብሪየም ፖዚሽን ከዚህ ኢኩሊብሪየም ላይን ወደ ታች ያለው ፖይንት አለ። ሶ ወደ ላይ ያለው ፖይንት ምን ብለን እንጠራዋለን? we call it crest እንለዋለን። crest is the maximum point above the equilibrium position። ከኢኩሊብሪየም ፖዚሽን ወደ ላይ ያለው ፒክ ፖይንት ምን ተብሎ ይጠራል? crest ይባላል። the maximum point above the equilibrium position። ይሄን ደግሞ እዚህ ጋር the maximum point below the equilibrium position ደግሞ we call it trough እንለዋለን። that's known as trough። trough የሚባለው the minimum point from equilibrium position ከኢኩሊብሪየም ፖዚሽን ወደ ታች ያለችው ሚኒመም ፖይንት trough ስንላት crest ምንለው ደግሞ the maximum point ነው። ስለዚህ ትራንስቨርስ ዌቭ ላይ it is made of crest and trough ማለት እንችላለን። አሁን ይሄ ቫይብሬሽኑ along x axis ነው። along y axis ቢሆንም ምንም ኮንፊውዝ እንዳያደርጋችሁ። ለምሳሌ ይሄ y axis ቢሆን እንዴት ልናደርገው እንችላለን? ቫይብሬሽኑ እንደዚህ ቢሆን ወደ ቀኝና ወደ ግራ ሳይድ ዌይ ቫይብሬት የሚያደርግ ከሆነ ያው ወደ ፖዚቲቭ ኤክስ አክሲስ አሁን እዚህ ጋር ክረስት ብለን የወሰድነው ወደ ፖዚቲቭ ዋይ አክሲስ ያለው ነው። ይሄ ፖዚቲቭ ዋይ አክሲስ ሲሆን ይሄ ኔጌቲቭ ዋይ አክሲስ ነው። ወደ ፖዚቲቭ ዋይ አክሲስ ያለው ፒክ ፖይንት ክረስት እንዳልነው ሁሉ እዚህ ጋርም ወደ ፖዚቲቭ ኤክስ አክሲስ ይሄ ፖዚቲቭ ኤክስ አክሲስ ይሄ ኔጌቲቭ ነው። ወደ ፖዚቲቭ ኤክስ አክሲስ ያለው ክረስት ልትሉ ትችላላችሁ። then ወደ ኔጌቲቭ ኤክስ አክሲስ ያለው ደግሞ we can call it trough ብለን ልንለው እንችላለን። I hope ይሄ ግልጽ ነው ብዬ ተስፋ አደርጋለሁ። good ይሄ ግልጽ ከሆነላችሁ ያው ትራንስቨርስ ዌቭ ላይ ክረስት እና ትሮፍ ምንላችሁ ሁለት ቤዚክ ፖይንቶች አሉን። አስተውሉ። it is composed of these two points. the other one is like longitudinal wave. longitudinal wave ላይ ደግሞ ሁለት ሪጅኖች አሉ። አንደኛው ፓርቲክሉ ጥቅጥቅ ብሎ የምናገኝበት ሲሆን አንደኛው ደግሞ ፓርቲክሉ ትንሽ ዘርዘር የሚልበት ነው። ፓርቲክሎቹ ጥቅጥቅ ብለው በጣም ታይቶ ነው ሃይሊ ተጨናንቆ የሚገኙበት ሪጅን ምን ብለን እንጠራዋለን? ኮምፕሬሽን እንለዋለን። this region is known as compression. compression የሚባለው a region with high particles we found ወይም like the particles are compressed የሚሆንበት ጥቅጥቅ የሚሉበት region ምን ይባላል? compression. region with what the particles are close together and pushed each other እርስ በርስ የሚገፋፉበት ጥቅጥቅ የሚሉበት region compression እንለዋለን። ሌላኛው ደግሞ ምንድነው? ፓርቲክሎቹ ተበታት ነው የሚገኙበት። ይሄኛው ደግሞ ምን ይባላል? rarefaction ይባላል። rarefaction we call rarefaction ምንለው the particles are spread out የሚሆንበት ነው። ፓርቲክሉ የሚበታተኑበት rarefaction ሲሆን compression ምንለው ደግሞ ፓርቲክሉ ጥቅጥቅ የሚሉበት ነው። በሌላ አገላለጽ ደግሞ this is a region with high pressure ማለት እንችላለን። ከፍተኛ ጫና ወይም ግፊት ያለበት ሪጅን ነው compression። rarefaction ደግሞ low pressure ወይም low የሆነ ግፊት ያለበት ሪጅን rarefaction ብለን እንጠራዋለን።
I hope የሁለቱ ልዩነት ግልጽ እንደሆነ ተስፋ አደርጋለሁ። ስለዚህ longitudinal wave it's made of a compression and rarefaction. Try to remember this point. ሶ ለእያንዳንዱ ኤግዛምፕል ብናይ ትራንስቨርስ ዌቭ ላይ ሁሉም ኤሌክትሮማግኔቲክ ዌቮች ር known as well ሎንግቲዩዲናል ትራንስቨርስ ዌቭ ብለን ጠራቸዋለን። ሁሉም ኤሌክትሮማግኔቲክ ዌቮች እነማን ናቸው? ላይት ዌቭ፣ ራዲዮ ዌቭ፣ ኤክስሬ፣ ጋማሬ ምናምን የመሳሰሉት እዚህ ውስጥ ነው የሚመደቡት። which means ቫይብሬሽናቸውና ሞሽናቸው they are perpendicular to each other በቫይብሬሽኑና በሞሽኑ መካከል ያለው አንግል 90 ዲግሪ ነው እያለ ነው። ዋተር ዌቭን ማየት እንችላለን። የውሃ ወጀብ ስታዩ ውሃ ወደ ላይና ወደ ታች ውቅያኖሶች ላይ እንደዚህ ይፈጠራል። እንዲሁም የታቆረ ውሃ ላይ ድንጋይ ብትጥሉ እንደዚህ አይነት ሰርኩላር ሪፕል ማየት ትችላላችሁ። ሪፕሉን በደንብ አስተውለን ስናየው ከሁሉም አቅጣጫ ከፍ ዝቅ እያለ ነው የሚሄደው። ስለዚህ ቫይብሬሽኑ አፕ ኤንድ ዳውን ነው፣ ሞሽኑ ደግሞ ወደፊት ነው። ሞሽኑ ወደፊት ነው፣ ቫይብሬሽኑ አፕ ኤንድ ዳውን ነው። they are 90 degree to each other። ስለዚህ ይሄ ምን አይነት ዌቭ ነው? it is known as ትራንስቨርስ ዌቭ ብለን እንጠራዋለን። እርዝኩዌክ ላይ ደግሞ ማንን መጥቀስ እንችላለን? ኤስ ዌቭ፣ ሰከንደሪ ዌቭ ወይም ኤስ ዌቭ የሚባለው ይሄኛውም ሎንግቲዩዲናል ዌቭ ነው። ላይክ አፕ ኤንድ ዳውን አይነት ሞሽን ያለው። ስለዚህ ወደ ላይና ወደ ታች ነው። ኢትስ ናውን አስ ሎንግቲዩዲናል ዌቭ ትራንስቨርስ ዌቭ እንለዋለን። እርዝኩዌክ ላይ ያለው ዌቭ እነዚህ መጥቀስ እንችላለን። ለትራንስቨርስ ለሎንግቲዩዲናል ዌቭ ደግሞ እነማንን መጥቀስ እንችላለን? ሳውንድ ዌቭን ሳውንድን ዩዥዋሊ አሁን ስስሉት አብዛኛው ሲሳል እንደዚህ አይነት ሪፕሬዘንቴሽን እንሰጠዋለን። ላይክ ፓርቲክሎቹ ይገፋፋሉ። የኤር ፓርቲክሎች ለምሳሌ ስናወራ ኤር ፓርቲክሉ ይቀበልና ወደፊት ይዞ ሲሄድ ሌላ ፓርቲክል ጋር ኮላይድ ያደርጋል። እሱ ወደ ኋላ ይመለሳል። ስለዚህ ቫይብሬሽኑ ወደፊትና ወደ ኋላ ነው ቫይብሬሽናችን። እንዲሁም ሞሽኑ ወደፊት ነው፣ ቫይብሬሽኑ የሚጓዘው ወደፊት ነው። ስለዚህ ፓራሌል ናቸው። እንደዚህ አይነት ዌቭ ምን ይባላል? ሎንግቲዩዲናል ዌቭ እንለዋለን። ፒ ዌቭ ወይም ፕራይመሪ ዌቭ ምንላቸው እርዝኩዌክ ላይ ያሉት እንደዚህ አይነት ዌቮች ናቸው። ላይክ ቫይብሬሽናቸውና ሞሽናቸው ፓራሌል ናቸው፣ እርስ በርስ ፓራሌል ይሆናሉ ማለት ነው። አይ ሆፕ እነዚህ ሁለቱ ግልጽ እንደሆኑላችሁ ተስፋ አደርጋለሁ። ግን ያው ሰምታይምስ ሎንግቲዩዲናል ዌቭን አንዳንድ ፕሮፐርቲያቸውን ቢሄቪየራቸውን ለመግለጽ እንደ ትራንስቨርስ ዌቭ ስለን ኤክስፕረስ ልናደርጋቸው እንችላለን። ስንስላቸው ፒክቸራቸውን ስናስቀምጥ አንዳንድ አይዲያቸው ለመወያየት እንደ ትራንስቨርስ ዌቭ ልናስቀምጣቸው እንችላለን። ዶንት ቢ ኮንፊውዝድ። አንዳንድ ቦታ ላይ ደግሞ ዋተር ዌቭንም የሁለቱ ኮምቢኔሽን ይላል። ሰምታይምስ ሎንግቲዩዲናል ዌቭም አለ ዋተር ዌቭ ይላል አንዳንድ ቦታ ላይ። ዶንት ቢ ኮንፊውዝድ። አንዳንድ እንቅስቃሴው ወደፊት ወደኋላ ስዊንግ የማድረግ ነገር ስለምናይበት እንደ ሎንግቲዩዲናልን ልናስበው እንችላለን። አይ ሆፕ ይሄ ዛሬ ያቀረብኩላችሁ አይዲያ ግልጽ እንደሆነ ተስፋ አደርጋለሁ። ስለዚህ ስለ ዌቭ ክላሲፊኬሽን ስለ ዌቭ ምንነት አወራን። ሁለት ክላሲፊኬሽን አየን። የመጀመሪያው ክላሲፊኬሽን ቤዝድ ኦን ማቴሪያል ሪኳየርመንት ነው። በማቴሪያል ሪኳየርመንት ኤሌክትሮማግኔቲክ ዌቭ እና ሜካኒካል ዌቭ ብለን አየን። ሜካኒካል ዌቭ እና ኤሌክትሮማግኔቲክ ዌቭ ብለን አየን። እነዚህ በማቴሪያል ብቻ የሚጓዙ ሲሆን እነዚህ ደግሞ በቫኪዩም ውስጥ መጓዝ ይችላሉ። ሁለተኛው ደግሞ ቤዝድ ኦን the angle between the vibration and the motion ለሁለት ከፈል ነው። ምንና ምን ብለን ጠራን? we call it a transverse wave and a longitudinal wave. So these are the two types of wave. transverse ላይ ቫይብሬሽኑ እና ሞሽኑ ፐርፔንዲኩላር ሲሆን longitudinal ላይ ደግሞ ቫይብሬሽኑ እና ሞሽኑ ፓራሌል ይሆናሉ። አስተውሉ። ሁሉም ኤሌክትሮማግኔቲክ ዌቮች ትራንስቨርስ ዌቮች እንደሆኑ እንዳትረሱ። ኤሌክትሮማግኔቲክ ዌቮች እንዳለ ትራንስቨርስ ናቸው። ቫይብሬሽናቸው እና ሞሽናቸው ፐርፔንዲኩላር ነው እያለና ሜካኒካል ዌቭ ላይ ግን ያሉት ትራንስቨርስም ሎንግቲዩዲናል መሆን ይችላሉ። ትራንስቨርስ ውስጥ እነማንን ጠቀስ? ዋተር ዌቭን ወሰድን። ሌላኛው ኤስ ዌቭን ወሰድን ከሴስሚክ ዌቭ እርዝኩዌክ ሲፈጠር። ሎንግቲዩዲናል ላይ ደግሞ እነማንን መጥቀስ እንችላለን? ሳውንድ ዌቭ፣ ፒ ዌቭ መውሰድ እንችላለን። ሶ ይሄን ይመስላል። በቀጣይ ደግሞ ስለ ዌቭ ካራክተሪስቲክስ የምናወራ ይሆናል። እስከ ቀጣይ ቪዲዮ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።